በምድራችን ላይ ብዙ የዋህና ጥሩ ሰዎች አሉ። ከዛም የተነሳ የልባቸውን ሁሉ ለመንግስቱ ይነግራሉ። ይህ ግን እንደሚጎዳቸው አያውቁም። ያሳባችሁትን ያሳካለው ብላችሁ ያቀዳችሁትን ነገር ለሰዎች ስትናገሩ እራሳችሁ ላይ ኔጋቲቭ ኤነርጂ መጥፎ ኤነርጂ እየጠራችሁ ነው። ምክንያቱም በጣም ብዙ ጊዜ ሰዎች ከማበረታታት ይልቅ ማስፈራራት ይቀድማቸዋል። ምሳሌ አንድ ነገር ልጀምር ነው ብላችሁ ለሰዎች ብትናገሩ 99% ያለ ምንም ጥርጥር አብዛኞቹ እንደማይሳካ ነው የሚነግሯችሁ። ይሁን ነገር ከማድረጋችን በፊት ለሰዎች የምንናገር ሰዎች አለን። ለሰዎች ስንናገር እንደዚህ አይነት ነገር አደርጋለሁ ወይም እንደዚህ አይነት ነገር ላደርግ ነው ፕሮዳክቱ ይሄን ይመስላል ይሄን ካደረኩ ይሄን አገኛለሁ ምናምን ብለን ለሰዎች ማስረዳት ስንጀምር የመጀመሪያው ነገር አክቹሊ ነገሩን አድርገን የጨረስነው ስለሚመስለን ያን ያህል አናደርገው። በዛሬው ቪዲዮ ለሰዎች መቼም ቢሆን መንገር የሌለብን 7 ነገሮች። አንደኛ ያለፈው ስተተነና ወደፊት ቀደም እነዚህ ከራስ ውጪ ማንንም ማውቅ የለበትም። ያለፈው ስተቶች ለሌሎች በመውራት ትክክል ታረጋው አትችልም። ይሄንን ማድረግ በሰዎች ዘንድ ቂል አርጎ ያስቆጥራል። ያለፈው ስተተን ካሳወቅ የዛን ሰዓት ከጀርባ ስላንተ መውራት ይጀምራል። ያልሁን ኮ ማንነት ይሰጣል። በጥርጣሬ መታየት ይጀምራል። አንተ ላይ ያላቸው እምነት ይቀንሳል። ያንን ማንነትን ብትተውና ብታሻሽል እንኳን ከዛ ማንነት ውጪ ለመለየት ይከብዳቸዋል። እይታቸው ሁሉ ያሁን ውስተትን ከበፊቱ ማንነት ጋር በማነጻጸር ብቻ ይሆናል። እናም እንደውነተኛ ሰው ሊያዩ አይችሉ። በማህበረሰብ ውስጥ ያለህን እይታ ያበላሽዋል። በተጨማሪም የወደፊት እቅድህን መናገር የለብህም። ምክንያቱም ይህን በማድረግህ የሚገጥሙ ሁለት ነገሮች አሉ። የመጀመሪያው ለሰዎች እቅድህን ስትነግር በጣም ያበረታታቸዋል። ደስ ይላቸዋል። ውስጣቸው ግን በቅናት ይሞላል። እነሱ ባበረታቱ ሰዓት አይምሮህ ስራውን ይሰራል። እቅድህንም ያሳካው ይመስልህና ውስጥ በኩራት ይሞላል። ይህ ግን መስራት የፈለከው እንዳትሰራና አቅምህን እየወረደ እንዲመጣ ያደርጋል። ሁለተኛው የወደፊት እቅድህ ለሰዎች መንገር ጉዳቱ በሰዎች ውስጥ ቅናትን መፍጠሩ ነው። በውስጣቸው ውድቀትን መመኘት ይጀምራሉ። ያ ነገርም አስቦት ሆነ ሳያስቡት ተነሳሽነታቸው እንዲጠፋ ለማድረግ ይጥራሉ። ቢሳካላቸው ደግሞ የወደፊት እቅዳቸው ላይ መሰናክሎችን ማድረግ ይጀምራሉ። ስለዚህ መቼም ቢሆን ያለፈው ስተትህንና የወደፊት እቅድህን አትናገር። ሰዎች እድገትህን ላይወዱት ይችላሉ። መናገር ያለብህ ካሳካህ በኋላ ነው። ሁለተኛ ስላዘንክበትና ስለተቸገርክበት ያዘንክበትን ነገር ወይም የተቸገርክበትን ነገር ለሰውስት ነገር አንተን የሚመስልህ ሁሉም ስቃይህን የሚካፈል ሀዘንህን የሚቀንስልህ ይመስልሃል። ነገር ግን ያን በማድረግህ ሁሉም ማለት ባንችልም አብዛኛው ሰው አንተን እንደ ደካማና ከነሱ እንዳነስ ካርገው ሊቆጥሩህ ይጀምራሉ። ይህም በማድረግህ ማንንም አይረዳም። የነሱ የሳቅ ምንጭና የቡና መጠጫ ጨዋታ ከመሆን ውጪ። አንዳንዱ ደግሞ ከረዳ በኋላ ካንተ ከፍተኛ እርዳታና እጥፍ ምላሽ ፈልጎ መምጣት ይፈልጋል። አንተ የዛን ሰዓት እነሱን መርዳት አቅም ከሌለ እጅግ ይበሳጩብሃል። እንደ ድንገትም ሳታስበው ከጠላት ጋር ችግር ልትወያይ ትችላለህ። የዛን ጊዜ ጠላቶች መቸገርህን አይተው ሊያጠቁ ወይም ማኑፕሌት ሊያረጉ ይችላሉ። ምክንያቱም ጊዜያዊ ችግርን ስትነግራቸው ደካማና አቅም የለሽ አርገው ስለሚመለከቱ ያንንም ሰዓት ለበቀል ስለሚጠቀሙበት። ሀዘንህን ለማንም አትናገር። ገንዘብ በምትሰጣቸው ሰዓት ምን እንደሚያስቡ ተረዳ። ያን ስትረዳ ራስህን ከብዙ ነገር ትጠብቃለህ፣ ከመጥፎ ሐሳቦችም ጭምር። ሶስተኛውና ጭራሽ መንገር የሌለብህ ስለቤትህና ስለቤተሰብ ጉዳይ ነው። በቤት ውስጥ የተከሰተውን ነገር የሚያገባቸው የቤተሰብ አባላት ብቻ ናቸው። ይህ የሚከሰተው አንቺ ወይ አንተ ቤት ውስጥ ብቻ አይደለም። ይህ በየቤቱ ትንንሽ ጭቅጭቅና ክርክሮች ይከሰታሉ። ለሰው ሳትነግሩ እዛው ችግራችሁን ቤት ውስጥ ፍቱ። በየሰፈሩ እየሄዳችሁ ስለ ቤታችሁ ጉዳይ አታውሩ። አንተን ሊሰማህና ሊነግርህ የሚችል ሰው ለምን ረግጠህ ለምን ለሌሎች ታወራለህ? ከሚስትህና ከቤተሰብህ በላይ ሊያውቅህና ሊረዳህ ሊቀርብህ የሚችል ሰው የለም። በዚህ ሰዓት የሚረዱ መስለው የሚጎዱን ሰዎች ልትሰበስብ ስለምትችል ይህንን ለማንም አትናገር። የቤተሰብህንም ደካማ ጎንም ለሰዎች አታውራ። ስታወራ የገዛ ሚስትህ ንቃ ትሄዳለች። ስለዚህ ስለ ቤተሰብህ ለሰዎች ትንፍሽ አትበል። አራተኛው መንገር የሌለብህ ጥንካሬና ድክመትህን ነው። ይህንን አትናገር ያልኩ በሁለት ምክንያቶች ነው። ጠላትህ ጥንካሬህን ካወቀ ጠልፎ የሚጥልበት ነገር ሳይተኛ ይፈልግልሃል። ይህንን ካደረክ ደግሞ ጥንካሬ ያለው ጥንካሬውን ያሳጠዋል። ሌላው ድክመትህን አትናገር፣ ምክንያቱም ሰው በድክመት ሊያጠቃ ይሞክራሉ። ሰዎች በድክመት ሊያጠቁ ይሞክራሉ፣ በቁጥጥራቸው ስርም ያደርጓል። ባልም ጭምር ለሚስቱ ድክመቱን መናገር የለበትም። ሚስትም ለባሏ ድክመቷን መናገር የለባትም፣ ምክንያቱም አንዳንድ ቀን
በጸብ ሰዓት ሊጎዳዱበት ስለሚችሉ ይህ ደግሞ ጥሩ ትዳር እንዳይሆን ያደርጋል። ስለዚህ ጥንካሬህን ድክመትህን ለማንም አትናገር። አምስተኛውና መንገር የሌለብህ ደግሞ ገቢህንና ተቀማጭ ገንዘብህን ነው። ይህንን መናገር የሌለብህ በዋናነት በሁለት ምክንያቶች ነው። የመጀመሪያው ምክንያት በጣም አሪፍ ገቢ የምታገኝ ቢሆንና ጓደኞችህና ዘመዶችህ ይህንን ቢያውቁ መጀመሪያ ሊቀኑ ይችላሉ። ከዛ ብር እንድታበድራቸውና እንድትሰጣቸው ይጠይቁሃል። ከዛም ብሩን ለመመለስ ያመነታሉ። እኛ እንጂ እሱ ምን ተቸገረ ብለው ስለሚያስቡ ገንዘቡን ለመመለስ አይፈልጉም። ይህ ደግሞ ከነሱ ጋር ያለህን ግንኙነት ይበጠብጠዋል። በተጨማሪ ደግሞ ገቢ በጣም ትንሽ ከሆነ ይህንንም ጓደኞችህና ዘመዶችህ ካወቁ ላንተ ያላቸው ክብር እጅግ ይቀንሳል። ስለዝቅተኛ ገቢ ከጀርባህ አንጓጥጡብሃል። ተቸግረ ገንዘብ ብትፈልግ እንኳን ያበድሩህ እንኳን ፈቃደኛ አይሆኑም። ምክንያቱም ገንዘባችንን ሊመልስ አይችልም ብለው ስለሚያስቡ። ስለዚህ ለማንም ስለ ገንዘብ አትናገር። ስድስተኛውና መቼም ቢሆን መናገር የሌለብህ ስለተዋረድክበትና ስለአፈርክበት ጉዳይ ነው። ይህንን ለህይወት አገር ሁሉ መናገር የሌለብህ። በዛው ውርደት ውስጥ እየተጠቀሙ ሊጎዱ የሚፈልጉ ሰዎች ስላሉ ዝም በል። ደጋግመው ያንን ውርደትና ስድብ ለራሳቸው ጥቅም ሊጠቀሙበት ስለሚችሉ። ሰባተኛውና መናገር የሌለብህ ማን ወዳጅና ማን ጠላት እንደሆነ ነው። ይህም በጣም አደገኛና ከባድ መረጃ ነው። ጠላቶች ስለ ጓደኞች ካወቁ ከጓደኞች ጋር ጥሩ ጓደኝነት በመፍጠር ያንተን ሚስጥሮች በቀላሉ ስለሚያገኙ በዚህ ሰዓት ዝም በል። ከጓደኞች ጋር ብትጣላ ጓደኞች ጠላቶችን ካወቁ ከጠላቶች ጋር በመመሳጠር ያጠቁ ሊፈልጉ ስለሚችሉ በህይወት ጉዳይ ዝም ብትል በህይወት አሸናፊ ትሆናለህ። ይህንን ካደረክ በህይወት እጅግ ደስተኛና እረፍት ያለው ሰው ትሆናለህ። የዛሬው ቪዲዮ በዚሁ አበቃ። እስከመጨረሻው ስለተከታተላችሁ እጅግ በጣም አመሰግናለሁ። እንደነገርኳችሁ ላይክ፣ ሼር፣ ሰብስክራይብ ማድረግ እንዳትረሱ። በቀጣይ ባሪ ቪዲዮስ ከመንገናኝ ደናሁን